ትላንትና ከተማ ውስጥ ገብቷላ ዛሬ ሺህ አንበል ይሉታል ወላጆቹ በሰጡት የመጀመሪያና ተከክለኛ ስሙ እንደዚሁም ደግሞ ወዳጆቹ ባጸኑትና በኢትዮጵያውያን ዘንድ የሚታወቀው ሻምበል በመባል ነው አሁን ደግሞ ዚቫንኮቨር ከጥቂት አመታት በፊት ወጣለት ስም ራስ በሚለው ይታወቃል ራስ በላይነ የሻምበል ስም ብዙ ነው ሻምበልን ይዘልናችሁልን ቀርብ ነው ዛሬ ጤና ይስጥልን ሻምበል ሰላም ጤና ይስጥልኝ እንደምን አለ ደህና ወይ ሰላም ሰነበትኩኝ እንግዲህ እንኳን ደህና መጣህ እንላለን በመጀመሪያ እዚህ ስቱዲዮ ቶማስ ተስፋና አትክልት አሰፋውን ነው እናነጋግር ሻምበል እንኳን ደህና መጣህ በመጀመሪያ እንኳን ወደ ቫንኩቨር እንግዲህ በአንድ ሁለት ጊዜ ደጋግመህ መምጣትህ ነው ግን ያሁኑ ለየት የሚያደርገው ደግሞ የአንቺ ባለድሪ የሲዲ ምረቃ ስነ ስርዓትን ለማድረግ ነው በቫንኩቨር የተገኘውና በጣም እናመሰግናለን ስለመጣ እግዚአብሔር ያክብርልኝ አንተም ድሉን ስለሰጣችሁኝ ከልብ አመሰግናለሁ እግዚአብሔር ያክብርልኝ ሻምበል እንግዲህ ስምህን ብዙ ሆኗል ሺህ አምበል ብለውሃል ወላጆችህ ጓደኞችህና ደግሞ ኢትዮጵያ ህዝብ ሻምበል በሚለው ያውቁሃል ካሁን በኋላ ደግሞ ብዙ ሰው ያጸናው ያለው በቫንኩቨር ይወጣልህ ስም ወደ ራስ ይሄድክ ነው ተቀብለዋል እኔ እንግዲህ አሁን ባለፈው እዛ ዋሽንግተን አንዳንድ ሰዎች ሻምበል በብዛት ሰዎች ያው የዶክተር ስም ስለሚሰጣቸው ሻምበል እሱንም ክብር እንስጥ የሚሉ ሰዎች ጠየቁኝና አይኔ ዶክተሩ የሚለውን ብዙ ወያኖች ወስደውታል ገስተው በገንዘብ ስለዚህ እኔ የምመርጠው ቢኖር ከቅድማቶቻችን የመጣውን ራስ የሚለው ደስ ይለኛል ይስማማኛል እንግዲህ በኢትዮጵያዊነት ማረክ ስላለው ነው ብዬ ነው በጣም በጣም ደስ የሚል ነው ራስልኝ እጅነሳለሁ ሻምበል ቶማስ ተስፋ ነኝ እንታወቃለን ግን ራስታይ ሊዮ ኦሪጅናል በጣም አራ አጣውታለሁ እንዴ ምንም ማጣውታለሁ ወንጆ በሆነ መልኩ ነው የጀመርክልን ውይይቱን በጣም አይ ግን እኛ መቼም ሻምበልዬ ሻምበሉ ሻምበላችን እንላለን ደሞ ሌላም አይነት ማቆላመጫ አይጠፋም አንተን ለመጥራት በእውነት አይደለም ግን የሚያስደንቅ ነገር የሚያስደንቀኝ እኔ ለራሴ ካወቅኩህ ዘመናት ጀምሮ እንግዲህ አንድ ቫንኩቨር ስትመጣ አንድ 30 ዓመት ሰጥተረከራለህ አዎ 30 ዓመት ይሆናል መሰለኝና ይሄን ሁሉ ጊዜ በየጊዜው ስትመጣ እዚያ ይቻላልና ድምጽህ ከምን ጊዜውም የበለጠ ስትሮንገር የሆነ ነው ሄደው በአካዴሚያ ጋር እንዴት ነው እንደዚህ አይነት እነቴን ነው ማለት እንደዚህ አይነት ታላንት ልታጎላበት ይቻልከው በጣም የሚገርም ነገር ነው ብዙ ዘፋኝ ድምጻቸው ያነሰ እየሰለለ ነው የሚሄደው ያንተ ግን እየተጎላበተ ነው የመጣው እንዴ ነው እስቲ ስለሱ የምትሰራውን ቴክኒክ ካለ ወይ የተፈጠረ ከሆነ ምን እንደሆነ እስቲ ያማክረ እንግዲህ አሁን እኔ ምሳሌ የጥላሁን ገሰሰ ድምጽ አሁን አብሬያቸው ስሰራ ከነበሩት አርቲስቶች ጥላሁን ገሰሰን በማሲንቆ አጅቤዋለሁና የጥላሁን ገሰሰ ድምጽ መቀየር የጀመረው እንግዲህ አንገቱ ላይ ችግር ሲደርስበት ነው እንጂ በተፈጥሮ ቆንጆ ድምጽ አይቀየርም እኔ እንግዲህ አዋዋልም ይሆናል ብዙ ጊዜ አሁን እኔ ያው ሰፈሬ ልጆችን ጧት ትምህርት ቤት አደርስና ሰፈሬ ወዳለበት አካባቢ ስፖርት ሰራለሁ ስፖርት ወዳለሁ በቃ እና ይሄ ነው እንጂ ሌላ ነገር የማደርገው ወይ ኪኒን ወስጄ ወይ ደግሞ ከረሜላ በልቼ ወይ ምን ማውቀው ነገር የለም የሚገርም ነገር ያቸው የተፈጠሮ የድምጽ ናት በቃ ሰው በጣም ይገርማል ሰው በሙሉ በአለም ላይ የሚገርመው ነገር እሱ ነው ኢትስ በአንድ በኩል ያየነው እንደሆነ የምትዘፍነው ዘፈን በጣም በጣም ከ you know በዳያፍራም ነው የምትዘፍነው ወይስ ከግሮሮ ነው የምትዘፍነው አንተ እኔ እንግዲህ ልጅ ያለው የእንትን የድምጽ አወጣጥ አስተምረውን ነበር አንደኛ ከአንገት የምታወጣው ድምጽ አለ ከደረትህ የምታወጣው ድምጽ አለ ሙሉ ደግሞ የምትጠቀምበት ድምጽ አለ ያው ቲያትር ቤት ያስተማሩ ይሄ እና የኛ አስተማሪያችን ተስፋዬ ለማ ነበር በደንብ አርጎ ነው ኢትዮጵያዊነትንም ሙያውንም በደንብ አድርጎ ነው አስተምሮን ነው ያለፈው እና አንተ ስትዘፍን ብዙውን ጊዜ ከደረትህ ነው የምታወጣው ወይንስ ከግሮሮ ነው የምታወጣው ምክንያቱም በጣም በጣም አንዳንዱ በጣም የሚገርም ነው እንትን ሁሉ ቅላጼ ሁሉ
አይበላሽም እንዴ? አንዳንዶች ኮክላሲያቸው ሲበላሽ ተሰማዋል ዩ ኖ። አዎ አዎ። አንተ ላይ ግን ምንም አይነት እንትን አይለውም። ኮንሲስተንት ሆነ ዜማውን ጠብቆ ቶኑን ጠብቆ ነው የሚሄደውና እንዴት አድርጎ ነው እንደዚህ የሚያደርገው? በእውነቴን ነው፣ እኔ ከልቤ ነው። በጣም እኔ ዘፈን ሞዳለሁ፣ ትንሽ ትንሽ ራሴ እጫወታለሁ፣ ግን ስለዚህ ነው ማደንቅ። በጣም እውነት ከልቤ ነው ማወራ። እግዚአብሔር ያክብርልኝ። ድሮ ምን ይሆናል መሰለ፣ እኔና ፀሐዬ ነዋይን አደርግና ጋሽ ተስፋዬ መድረክ እንዴት አገላለጽ ያስተምረናል። ጠዋት አሁን ምሳሌ ዘፈን እንዴት አድርገህ በአይኖችህ በእጅህ እንዴት አገላለጽ ሲያስተምረን፣ አሁን ፀሐዬን ያስጠናዋላ። ከዛ ፀሐዬ ቁጭ ይላል። ከዛ ደግሞ ነዋይ ይመጣል። ነዋይ ደግሞ ይመጣና እጁን እንደዚህ ብሎ ምናምን ብሎ እንደዚህ ተወራጭቶ እኔ ስመጣ ገና ሳይ እስቃለሁ። እና ምን ይለኛል እኔ አንተ ዝም ብለህ ምንም አገላለጽ አስፈልግም፣ ሁል ጊዜ ደስተኛ ስለሆንክ በዚህ ቀጥል አለኝ። በጣም ጥሩ። በጣም ገና እኔ ሳየው እስቃለሁ። ሻምበል፣ እንግዲህ ወደዚህ ወደ ከተማችንም የመጣኸው ዛሬ ፈታ የሚያደርግ ውይይት ነው የምናደርገው፣ ጨውት ነው የምናደርገው። ወደ ከተማችን የመጣኸው የአንቺ ባለድሪን ሲዲ ምረቃ በተለያዩ ቦታዎች እያደረግክ ካለህ ነው ያለኸው። አሁን ደግሞ ቫንኩቨር ተራችን ደርሷል እና አንቺ ባለድሪን እንዴት መረጥከው? የኋላ ሙዚቃዎችንስ እንዴት ለመስራት ተዘጋጀ? ይኸውልህ እንግዲህ ኢትዮጵያ ውስጥ እንደምታውቀው እንኳን የሙዚቃ ኮፒራይት የሀገርም ሕግ የለውም እና ዘፈኖችን በብዛት ይጫዋች እዛ ሀገር ያሉ የሚኖሩ የነሱ በእነሱ ዘመን ያደጉ የእነሱ ተከታዮች ዘፈኖችን ሳስፈቅዱ ብዙ ዘፈኖች ተዘፍነዋል እና አሁን ቢቸግረኝ እስኪ እንደው ይሄ ለልጆች እንኳን ይሄ እነዚህ ዘፈኖች የኔ ነበሩ ብዬ በቃ ለመስፈን ነው የተነሳሳሁት እና እንደምታውቀው እኛ ሀገር በጣም የሚያሳዝን ነገር ነው። ያው ምሳሌ በዘመኔ ጥላሁን ገሰሰን ሳስፈቅዱት ዘፍነውበት ሲያለቅስ አይቻለሁ እና ያም እድል ደግሞ ወደ እኛ እየመጣ ሲያስቸግረኝ እስቲ ዘፈኖችን አንቺ ባለድር የድሮችን አሞራውን ከራሄል ጋር የሰራኋቸውን እስኪ ዘፈኖች በደንብ አድርጌ እስኪ ልጫወታቸው ብዬ በጣም ህዝቡ ወዷቸው የሚሄድበት ቦታ በሙሉ ሲዲዎቹ ያልቃሉ። ምክንያቱም ዘፈኖቹን ቆንጆ አድርጌ ነው የሰራኋቸው። የሀገር ዘፈኖች አሉበት፣ የባህል ዘፈኖች አሉበት እና ቆንጆ የእኔ ዘፈኖች ናቸው እና ህዝቡም ይወቅልኝ ብዬ ነው። ምክንያቱም ወጣቱም ትውልዳየ የእኔ ዘፈን መሆናቸውን አያውቅም። ሻምበል፣ አንዳንድ ጊዜ ክለብ ውስጥ ስጫወት ወይም ሾ ላይ ይህ ሰውዬ ማን ነው ጥሩ ይዘፈናል ብለው ነው የሚጠይቁት ወጣቶች፣ አያውቁኝም። ብዙ ጊዜ ግጥሞችን ወይም ዜማዎችን ማን ነው የሚሰራልህ? አንተው ነው የምታዘጋጃቸው ወይስ ከሰዎች? የሚገርምህ አሁን ያለፉትን የድሮዎቹን የሰራኋቸው ግጥሞቹን በብዛት ሰራቸው። አለም ፀሐይ አለችበት፣ ይልማ ገብረአብ አለበት፣ ተስፋዬ ለማ አለበት፣ ሲራክ ታደሰ የብሔራዊ ቲያትር አለበት የድሮዎቹ ላይ። እነዚህ አዳዲሶቹን ግን በብዛት ዜማዎቹንም ግጥሞቹም የኔ ናቸው። ሻምበል፣ አንድ ነገር ትዝ አለኝ። ወደ ኋላ ልወስድህ ነው፣ ወደ ራስ ቲያትር ልወስድህ ነው። እንደው ራስ ቲያትር አካባቢ እንደጀመራችሁ የተለያዩ አስቂ ነገሮች ነበሩ እና በትዝታ የምታስታውሰው ልብ ውስጥ የቀረ ነገር ምን አለ? የሚገርምህ እኔ ራስ ቲያትር ገና ስንጀምር እንግዲህ መርካቶ እንደምታውቀው የማይገኝ ነገር የለም እና እኔ በቃ እንትን ስናጠና ሙዚቃ ገና እያንዳንዱን ዘፈን ስናጠና አንድ ውሻ ነበረ። ይገርምሃል፣ መጥቶ ጎናችን ይቆማል ውሻው ዘፈን ስለሚወድ። ከዛ ደግሞ እናባረዋለን፣ እንደገና ይመጣል። ከዛ በቃ ለምዶን፣ ከዛ በኋላ ምን በላው ሁሉ አብሮ ይበላ ነበር እና የራስ ቲያትር ትዝታዬ በጣም ይሄን ነው የማስታውሰው ማለት ይቻላል ነው። እና የሚገርምህ ደግሞ ያው ስሜ ሻምበል ስለሆነ ራስ ቲያትር አንድ ሰውዬ አንድ ጊዜ አየኝና ዴክስ መኪና ነዳ ነበርና ከዛ ይሄ ሰውዬ እንግዲህ ባለስልጣን ነው አለና ግብዣ ላረግልህ እፈልጋለሁ፣ እዚህ ሆቴል ውስጥ ግብዣ ላረግልህ እፈልጋለሁ እና ጓደኞችን በሙሉ ሰብስባለኝ። በቃ ዘፋኞችን፣ የሀገር ፍቅርም፣ የብሔራዊ ቲያትርንም፣ የራስ ቲያትርም ሰበሰብኩና ወደ 40 ዘፋኝ ሆነን ግብዣውን ስንወስድ ሰውየው ለብቻ ቁጭ አረገና አሁን ይህን ሁላ ገንዘብ ከፍ የጋበዝኳችሁ ለእናንተ ልጄን አሜሪካን እንድትልካት ነው አለኝ። እንዴ አረጋሽ፣ እኔ እኮ ባለስልጣን አይደለሁም ሻምበል ነኝ ይለዋለሁ።
አንተ አጭበርባሪ የኔ ተጣውን የበላው ሁላ ተተፋታለህ አለኝ። ይሄ በደርግ ዘመን ነው ሰው ላይ። አዎ በደርግ ዘመን። ጉድ እኮ ነው። ይሄ የደርግ ፖለቲካውን ተገባንበት አይቀር። መንግስቱ ኃይለ ማርያም ተችቶህ ነበር። እስቲ ስለሱ ትችቱ ምን እንደተሰማህ ንገረን። ያንተን ስም አንድ የአገር መሪ አንስቶ እንዲህ ነው እንደዛ ነው ብሎ ሲተች ምን ተሰማህ አንተ በዛን ጊዜ? እኔ አንድ ጊዜ በጣም ያሳቀኝ እዛ ቤተ መንግስት ህዝብ ለህዝብ ስናጠና እዛ ቤተ መንግስት ነበር የምናጠናው እና እኔ እየተሾለኩኝ እየዘፈንኩኝ ተወዛዋዦችን የህዝብ ለህዝብ ልጆችን በሙሉ ጋብዛቸው ነበርና ጠዋት ይጠብቁኛል ልጆች ሁሉም ስፖርት ሰርቶ ምናምን። አሁን ማን ትጠብቀኛለች? ፋንትሽ የታማኝ ምስት ትጠብቀኛለች። ሻምቡዬ ና በቃ እንግዲህ ቁርስ እንብላት ብላ ከመኪና ወጣችና እንደዚህ እያለን ስንሄድ ፊት ለፊት ካኪ ለብሶ መንግስቱ ኃይለማርያም መጣ። ሲመጣ ደነገጠችና እሷ ሂዳ ወደቀች። እኔ እሷንም አየሁ። እንዴ ምን ሆና ነው አለኝ። እርሶን አይታ ደስ ብሏት አለኝ። አስብ እንግዲህ እሷ ደንግጣ ፈርታ ያስደቀችው። አንተም ራስህ ፈርተህ ከዛ በኋላ ደንግጣ ስማ ምንም ቁርሳት በላ ወደ ስራዋ ገባች። ሰውየው የሚያስደነግጠው አንድ ጊዜ ደግሞ ምን ሆነ መሰለህ፣ እንትና ታደሰ ገብሬ የሚባል አንድ ትግራይ ልጅ አለ አብሮን የሚሰራ ቲያትር ቤት። እሱ ደግሞ አንድ ጊዜ ዋብሸበሌ ይመረቅ ነበርና እንትን ወደ ባሌ ሀገር ነው ይመረቅ ነበርና እዛ በቃ እንደዚህ ቁጭ ብለን ታዲያ አሁን ለእኔና ለአንተ ዛሬ ጓደኛ ሻምበር መቶ ሺህ ብር ቢሰጠን ሳልዋል ክላ አለና ስራ ሻምበራል እንደምስ ጎንደሬና ትግሬ አይወድም አንድ ብርም አይሰጠን አለኝ። እንዲህ እየገፋ ከውጭ ሲገባ አይቶት እንዴት እንደሆነ መቼም ያለች ወይኔ የሰማን መስሎት። የሚገርም ነገር ነው። የሚገርም ስለዚህ ደና በደንብ አድርጎ ያውቃችኋል ማለት ነው። እንዴ ሁላችንም ያውቀን ነበር በደንብ ያውቃችሁ እያንዳንዳችን ባህሪያችን ሁላ። ከህዝብ ለህዝብ ስመለስ እኔ ሽልማት ሲሰጠኝ ልክ ሻምበል ሲባል መጀመሪያ አውቀኝም ነበር። ከዛ ነው ገርሞት ገና ሲያኝ ሳቀ። እንመለሳለን። እንግዲህ አድማጮች የምትከታተሉት በ105.5 ኤፍኤም ላይ የሚተላለፍላችሁን ዝግጅት ነው። የወላጆቹ ስም ሲሰጡት ሺ ሻምበል ያሉት፣ እንደዚሁም ደግሞ ሻምበል በላይነህ በመባል የሚታወቀው እውቁ ድምፃዊ፣ እንደዚሁም በዚህ በቫንኮቨር አካባቢ ከጥቂት ዓመታቶች በፊት ራስ ሲል ስያሜ የተሰጠው ድምፃዊ ነው እያነጋገርንላችሁ ያላችሁት። ቆይታችሁ ከኛ ጋር ይሁን ከሻምበል ሙዚቃ ጋር። ቢያሻፈረኝ ፈሪያ ይውደደኝ ተጎንበስ ሲሉት እየነደደኝ ቆርጦ ሲመጣ ለማይገረሞት ጠላት ግን ተገል ፈርተ ካልተሞት ልቤ ኩሩ ነው እንደ አባቶቼ ለሆድ ያላድሪም መሬት ገዝቼ ወልቃይ ጠገዴን ፍናርማጭሆ ለሸነፉ መራ ሳውም ጎንደሬ ነው አድማጮች ሻምበል ብላይነህ ነው ያንጎራጉረልን። አሁን ደግሞ በራሱ ድምፅም ወደ በኋላ ላይ እንዲያንጎራጉርልን እንጠይቀዋለን። አድማጮች የምትከታተሉት መለከት የኢትዮጵያ ሬዲዮ ከሶስት ሰዓት ጀምሮ ዘወትር ቅዳሜ የሚያስተላልፍላችሁን ዝግጅት ነው። አትክልት እንዴ እናንተ በሆን ዘራፍ ብዬ ነበር የምጀምረው። አሁን እንደዚህ አልነሸጠህም? እንዴት ነው ነገሩ? እኔ ራሴ እዚሁ ሸነጠኝ እኮ ሻምበል። እንግዲህ የወልቃይትን እንደ ጠቅላላ ሁኔታ ውስጥ መግባት ብዙ ሰዓት ላይ ሊወስድብን ይችላል፣ ግን ወልቃይት አካባቢ አድገሃል? በብዛት የኖርኩት እኔ እዛ ነው። በጣም የወልቃይት ህዝብ ነው ያሳደገኝ በእውነት ለመናገር። ለዚህም ደረጃ ደረሱኝ እነሱ ናቸው ማለት ይቻላል። ልጅ እንግዲህ እንዳሳደግከው ነው የሚሆነው እና እኔ እዛ ጣኖኝ በ12 ኑሬ ያለው እና በብዛት ደግሞ የአባቴ ሀገር ነው እና በጣም ህዝቡ የሚገርም ጥሩ ኢትዮጵያዊ ነው። ሀገሩን የሚወድ ህዝብ ነው። ሃይማኖቴን ሀገሬን ያስተማሩኝ እነሱ ናቸው ማለት እችላለሁ። እንዳልከው ብዙ ጊዜ ይፈጃል እና የወልቃይት ህዝብ በጣም ሀገሩን የሚወድ ጥሩ ኢትዮጵያዊ ህዝብ ነው። እንግዲህ የሌለ ታሪክ እያመጡ አሁን ሀገሩን አጥፍተውታል። ህዝቡን አሉ የሚባሉትን ሀገራችን ምርጥ ሰዎች አፍነው ትግራይ ወስደው ረሽኗቸዋል። እንግዲህ ደግሞ
ኦልሞስት ያው በዚህ ዘመን ያለው የሰው ጀግና ሳይሆን የጊዜ ጀግና ነው። ጊዜ ደግሞ የሚያመጣው እና ያለ አሁን አንተ እኔው እንደምዛ ነው ያደከው ሀገሩን ታቋለህ ያባታ ሀገር ነው። አቶ ገብረ መድን አሪያ በኢንተርቪው ሲጠየቁ ወያኔዎቹ ወደ ስልጣን ሲመጡ ማስ መርደር የፈጸሙበት ኤትኒክ ክሌንዚንግ ያካሄዱበት የጅምላ ጭፍጨፋ የዘር ማጥፋት የፈጸሙበት የአማራው ህዝብ ባህልና ቋንቋ እንዲጠፋና የትግርኛ እንዲተካው የተደረገበት ሂደት ነበር የተፈጸመው ብሎ ነግሮናል አስተምሮናል። አንተ እዛ ስታደግ ቋንቋው ምን ነበር? የወልቃይት ጠገዴ የጸለምት ህዝብ በምንድን ነበር የሚግባባው? ያው ለእኔ ባለቤቴ የጸለምት ልጅ ነች እና እኔ ወልቃይት ስኖር ምን አለው መሰል፣ አሁን ምሳሌ ጎድጎዳ የሚባል ሀገር እንግዲህ አዜብ መስፍን ያደገችበት ነው፣ እኔም ያደግኩበት ሀገር ነው። እዛ ጋ ከትግራይ ሰዎች ይመጣሉ ወጣቶች። እኔ አሁን እነሱ የሚያወሩትን ይገርመኛል፣ ከየት እንደሚያመጡት ውሸቱ። እኔ መቼም እኔ ትግራይ አገሩ ራሱ የታሪክ ሀገር ነው፣ የቅዱስ ያሬድ ሀገር ነው፣ የዛና የካሌብ ሀገር ነው፣ የአሉላ አባነጋ ሀገር ነው፣ የአፄ ዮሐንስ ሀገር ነው። እነዚህ ሰዎች እኔ ከየት እንደመጡ አላውቅም፣ የሚገርመኝ እንዴት እንደሆነ አላውቅም። እና እኔ አንድ የትግራይ ሰው እዛ አካባቢ መጥቶ ለስራ በሚመጡበት ጊዜ ስራ እንፈልጋለን ይባላሉ፣ ስራ ይሰጣቸዋል። ከዛ የእኛን አማርኛ ቢክ ስለማያደርጉት ቶሎ ብሎ የእኛ ልጆች ናቸው፣ የወልቃይት ልጆች ናቸው ትግረኛውን የሚያጠኑት። እኛውን የሚያጠኑት እነሱ መጥተው ትግረኛ አላስተማሩም፣ እኛ ነው የተማርነው ትግረኛውን አብረን እንድንሰራ አብረን እንድንኖር በሚለው በምንም ታምር ወልቃይት ጠገዴ የሚባል እኔ እንደው ትግራይ ሆኖ አያውቅም። እኔ አገር ሲመራ እንደ አባት እንጂ አንተ የምታስተዳድረው እንደ ሌላ ነገር ሆነ አይደለም። እንዴት ያችን አገር እኮ ደግሞ እኔ የሚገርመኝ አሁን አንድ ቀን እንኳን በአምስት ዓመት ውስጥ እነዚህ ሰዎች ተቀይረው ኢትዮጵያ የሆነች ይሆናሉ ብለህ የምጠብቃቸዋል? አይቀየሩም። በቃ የሚገዙልኛል እንደ ቀኝ ግዛት ነው። እስኪ አስቡት ይህን ሁላ ዘመን አባይ ትክክል ነው፣ ዩኒቨርሲቲ የምንሰራው ጥሩ ነው፣ ሜዳ እንትን መንገዱን የምንሰራው ትክክል ነው፣ ለምን ሰው እንገላለን ብለው እኮ አንዴ የትግራይ ሰው እኮ የሚቃወም የለም። ይገርመኛል። ከምን የመነጨ ጥላቻ? አማራ ስብሐት ነጋ አማራና ኦርቶዶክስን አጥፍተነዋል ሲል እንዴ አማራውን ሲሽ ያጥፈው እንዴት ነው ኦርቶዶክስ የሚያጠፋው የራሱን ሀገር? የተፈጠረው እኮ የኛ ሃይማኖት እኮ ትግራይ ነው። እኔ ይገርመኛል ምን አይነት ደጋፊዎች እንዳሏቸው። እና ጥላቻው ከምን መነጭ እንዳልከው ያን አይነት አኮሞዴሽን አርጋችሁ፣ ያን አይነት ተቀባይነት አርጋችሁ፣ ያን አይነት የቋንቋ ልምድ እንደምትነግረኝ ከሆነ እውነት ህዝቡ ሁለቱም ቋንቋዎች የሚያቀላጥፍ ህዝብ ነው ማለት ነው። እና እንደዛ አይነት መስተንግዶ አሳይታችሁ ከየት ይመጣል ይሄ ጥላቻ? በምን አኳን ይገመታል? እንደው በአንተ አስተያየት ነው ማወራህን። እኔ የሚገርም ነገር እኔ እውነት ነው የምነግርህ፣ ይገርመኛል። አሁን እኔ ምሳሌ ህጻን እያለሁ አስመራ ነበርኩ፣ መቀሌም ነበርኩኝ። ህጻን እያለሁ ሁመራን ያደግኩኝ እኔ ትግሬውና ጎንደሬው ተከባብሮ ሲኖር እንጂ እኔ ትግሬ ሲጠላ ወይ ሲናቅ አይቼ አላውቅም። ከየት እንዳመጡት አላውቅም። እነዚህ ሰዎች እኮ እንዴ እኔ በዓለም ላይ አይቼ አላውቅም በእውነት። እያንዳንዱ ውስጥ ብንገባ እኛ ጣሊያን እንኳን እንደዛ አላረገንም። ስለዚህ እነዚህ ሰዎች እኮ እንደ ቅኝ ግዛት እኮ ነው የሚገዙን። የሻቢያና የወያኔ ጥንስስ ነው ማለት ነው ጥላቻው፣ እንጂ የህዝቡ አይደለም። የህዝቡ እኔ የህዝቡ አይመስለኝም። በእውነት ሊሆን አይችልም። አዎ አዎ። እኔ እንዲህ አብረህ የኖር ከሆነ እኔ እኮ ምን መሰለህ፣ አሁን ገስጥ የሚባለው ጦር መጥቶ ኢዲዩ መጥቶ ሁመራ አለቀቁ እንጂ እኔ እኮ እዛ ነው የኖርኩትኝ። ከትግረኛው ተናጋሪ ጋር እኮ ነው ያደግኩት እኔ ከዘፋኞች ከነ ኪሮስ አለማየሁ እኔ ያ በልጅ ነው ኪሮስ አለማየሁ ሰብስቦ ኢትዮጵያዊነትን የሚያስተምረን የነበረው ገደሉ። እሱንም ገደሉት፣ መርዘው ገደሉት ይባላል። አዎ። እኔ ከየት እንደመጡ አላውቅም። እኔ እንዲህ አይነት ጥላቻ ከየት እንደመጣ ይህንን ነገር ግን ሻምበል፣ አሁን እንዴት አድርገን ነው ማስተናገድ ያለብን? ይህንን ነገርስ ሌላው የትግራይ ህዝብ እንዲያውቅ ምን አይነት እንቅስቃሴዎች ናቸው ውጤታማ እየሆኑ ያሉት ብለህ ትገምታለህ? እንግዲህ አየ አርት ነው አርቱ ራሱ። አሁን ምሳሌ የእነሱ ዘፋኞች አሉ የእኛ ጓደኞች የሆኑ ከእኛ ጋር ቅረቡ በምትላቸው ሰዓት ይፈሯቸዋል። ይገርመሃል፣ ጠጋ ብለህ ስታወራቸው አዲስ አበባ እንደሚደረገው አይደለም ትግራይ የሚያደርጉት። ትግሬ ሆኖ ከተቃወማቸው በቃ ድራሹን ነው የሚያጠፉት ነው የሚሉ እና ይፈሯቸዋል። ይገርመሃል፣ ሙዚቀኞች ራሳቸው አሁን ከእኛ ጋር ይኖሩ በጣም አብረን በቃ ማንለያይ ጓደኞች አሉ ስማቸውን ጠርቼ ደግሞ ከሚገሏቸው እና በጣም አስቸጋሪ ነው። ይገርመሃል፣ እኔ እንጃ እንዴት ይሄ ነገር ሊመጣ እንደቻለ አላውቅም። እኔ እንደው ከንግስተ ሳባ ጀምሮ እስካሁን ያለውን ታሪክ አነባለሁ። እነዚህ ሰዎች ምን እንዳደረግናቸው አላውቅም። አማራ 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 ሚዩት እንጃ እኔ አባቴ
ትግሬና ጎንደሬ ያንሳይ ክርስትና ማተቡ ጥብቅ ነው አይፈታምና ተብዬ ነው ያደኩት ጥላቻ አላደኩም ከየት እንዳፈጡት አላውቅም ያው ፖለቲካ ነው ፖለቲካ የፈጠረው የዘመኑ በተለይ በእኛ በኔ እድሜ ልበል እኔ ትንሽ እድሜ የገፋ ስለሆነ በኔ እድሜ የነበርን የተማሪው እንቅስቃሴ ውስጥ የነበርን የብሔር ብሔረሰብ ጥያቄ ብለን የምስራቅ አውሮፓን ፍልስፍና ይዘን ተነስተን ያለንን ነባራዊ አንድነትን አደፍርሰናል። ይሄ አንዱ አድሚት ማረገው ጥፋት ነው በእኛ ጄነሬሽን የተፈጠረ የነበረውን እና ያንን ተመርኩዘው ወያኔዎቹ ይዘው ብዙ አይነት እንዲህ አይነት ጥላቻ እንዲዛመት እኔ የማይረሳኝ ነገር ሻምበል ንገር እዚህ ሀገር ፕሮፌሰር መስፍን መጥቶ ነበርና መጥቶ መጀመሪያ ያኔ ኤርኮን እንደመሰረተ ሲመክረን እዚህ ምን አለ የመጀመሪያዎቹ የኤርኮ አቤቱታ አቅራቢዎቹ የትግራይ ሽማግሌዎች ነበሩ እንደናንተ አሁን ቀድም እንዳልከው ነው እንደናንተ ሳይሆን በኦሬዲ አሁን እዚህ ዛሬ የአምስት ሴል ሲስተም አቋቁሞ ሰው እንዲሰለል አድርገዋል በቀበሌ ደረጃ ያን የኦሬዲ ትግራይ ውስጥ የአስር ሰው ኮሚዩን አቋቁሟል እንደ ቻይናዎቹ እና በዛ ደረጃ ይዘው መነቃነቃ አንችል መተንፈስ አንችል እንደዚህ አይነት ሁኔታ ላይ ነን ባካች ወርዱም ብለው በአቤቱታ የመጡት የመጀመሪያዎቹ ሽማግሌ ያገር ሽማግሌዎች ወደ ኤርኮ ትግራዊ ተወላጆች የነበሩ ሽማግሌዎች ናቸውና እና ፕሮፌሰር በጀመሩት በሰባዊ መብት በኩል ነው የሰባዊ መብት ጉባኤ ውስጥና አሁን የምትለን ነገር በቀጥታ ይሄንን የሚያመላክት ነው የህዝቡ ሳይሆን ህዝቡ ፍቅር አለው እርስ በርስ የተፋቀረ ህዝብ ነው አብሮ ያደገ ህዝብ ነው እንዳልከው ወዳጆችህን ጠንቅ ውስጥ ላለመጨመር ስማቸውን አልጠራም አልከን ትክክለኛ ነገር ነው ይሄን አይነት አሁን ምሳሌ በጣም የገረመኝ አንድ ወዳጅ ፖርቱላንድ ለአፍሪካ ጥናት ስብሰባ ባህር ዳር ላይ ሰበሰባሉ እና በዛን ጊዜ መንገሻ ስዩም ነበሩ እዛው ስብሰባ ላይ እና ከዚህ ስብሰባው ላይ ብድግ ብለው አሉ የዛሬ 45 ዓመት ወልቃይት ትግሬ ነበር ብለው ተናገሩና ቁጭ አሉ አለ እንዴ ባለፈው ቦሰፋ አሜሪካን ላይ እርሶ ለምንድን ነው ወልቃይት ጎንደር ነው አባቴ ማህደም ሲያስተዳድረው ከተከዜ ወዲህ ጎንደር ነው ብለው አልነበረም ብዬ ስጠይቃቸው ልጆቼ ሊገሉኝ ነው እኮ ራሴን ላድን ብዬ ነው አሉ ሲነግሩን አለ እኔ እንዴት አይነት ውሸት ነው አንተ እውነት እኮ ምን እኔ አሁን ጋሽ ገብረ መድን አውስትራሊያ ሳገኛቸው ኤርፖርት መጡና ተቀበሉኝ ከዛ ወሰዱና ልብስ ሙሉ ልብስ ልበሳሉኝ ኧረ እኔ ሙሉ ልብስ ብዙ ልብስ አለኝ ስላቸው አይሻን በለኝ ትግራይና ጎንደር እኮ ባህላችን እንተዋወቃለን አባት ልብስ ነው የሚያለብሰው አሉና ሙሉ ልብስ አለበሱኝ ከዛ ደግሞ ምግብ እንብላ ብለው ሬስቶራንት ውስጥ ሰዱኝና እንደው ካሽስ ከሶልስ ማንደው ይሄ ወልቃይት የሚባለውን ድሮ እንደው ምናልባት እንደው ከሶስት ሺህ ዓመት በፊት ትግራይ ነበር እንደ ያላቸዋል ኧረ ልጄ እንደው እነዚህ ውሸታሞች ቆሻሾች የኢትዮጵያን ህዝብ እያባሉ ለመኖር የትግራይና የጎንደርን ህዝብ ያንን ክርስቲያኑን ህዝብ ለማባላት ነው እንጂ እኔ እንደው የታሪክ አዋቂ ነኝ እንደዚህ አይነት ነገር የለም አገሩ ጎንደር ነው አሉ እንግዲህ ገብረ መዲና አራያ ማለት ነው እንደዚህ አዎ እንደዛ አውስትራሊያ ሂጅ ሆቴል አተኛም ብለው መሬት ላይ አስተኛ አራት ቀነሳቸው ጋር እንግዲህ በጣም ያው ፍቅሩን እንግዲህ በፍቅር ነገሮች እንዴት አርገው ኤርፖርት እንደተቀበሉኝ እንዴት አርገው ሱቅ እንደወሰዱኝ እንዴት አርገው እንዴ አንተ ሆቴል አስፈልገም አንተኮ ኢትዮጵያዊ ነህ ኢትዮጵያዊ ቁጭሎ ስጋ እየበላን ሻይ እየጠጣን ቤቴ ነው የምታርፈው ብሎ መሬት ላይ አስተኛ እንግዲህ ፍቅርን መግለጫ መንገድ ማለት በፍጹም ብሎ ትልቅ ሰው ናቸው ትልቅ ሰው የመጨረሻ እና ይገርመኛል እሳቸው ብቻ ነው እውነቱን የሚናገሩት እንዴ ሌላው እንዴ ወደፊት እንኳን ለሚወልዷቸው ልጆች አብረው እንዲኖሩ ሻምበል ግን እስኪ ወደ ኋላ ደግሞ ለመለሰተው ማስቀደም ያንን የተማሪዎችን ጉዳይ አንስቶ ነበር የተማሪውን ዘመን አንስቶ ነበርና በዛ አካባቢ እንግዲህ አንተም ማሲንቆ የጀመርክበት ክራ ማሲንቆ መከርከር የጀመርክበት ጊዜ ነበርና እዛ አካባቢ የለውጡ ጊዜ በኢሃፓ ዘመን የተሰሩ ብዙ ስራዎች ነበሩ እነዛን ትውስታዎች እንድታነሳልኝ ይፈልኩ እነሱ በጣም ይገርማል እንግዲህ ያኔ አያው ምሳሌ በዛን ጊዜ እኔ ስመጣ አንደኛ ስመጣ ከሆመራ ጎንደር ከጎንደር ደግሞ አንድ ሰውዬ እግሩ ላይ አስቀምጦኝ ገንዘብ አልከፈልኩም ያውተውስና እንደመጣው ይሄ አባ በጣም የተስፋፋበት ጊዜ ነበርና እነዚህ ወጣቶቹ የኛ ሰፈር የካሳንቺስ ልጆች ምን ያረጋሉ ትናንሽ ወረቀት እንደዚህ እንደ ቁብጣ አለ አይደል እንደሚወጣው እንደሱ ያደርጉና ወደ 300 ነው ያደርጉና
ከማሲንቆ የኋላ ይከቱበታል። ይከቱና እቺን በሚትሄድበት ዘፈን ያንዳንዳን ያወጣ በትን ይሉኛል። አሁን እኔ ያኔ ድምጽ ያሪፍ ነው በቃ ገባልና በየቡና ቤት በየጠጅ ቤቱ ገባልና ዘፈን ዘፈንና ወረቀት እንደዚህ ጣል አረጋታለሁ። ከዛ እንግዲህ ካድሮች ገባሉ የተለያየ ሰዎች ገባሉና እንዳለ በሙሉ ያ ያለው ቡና ቤት ውስጥ ያለው ሰው በሙሉ ይታፈስና እስር ቤት ይገባል። እኔና ማሽንቆይ ብቻ እንቀራለን። እንግዲህ ለዛ ትውልድ ምን መሰለ 3 ብር ነው የሚከፍለው በቀን። እና እኔ ለምን እንደሚሰጥኝ ማላውቅም እኮ በኋላ ቆይቼ ነው የተረዳኋት። አንዷን ወጣ አርጌ ሳነባት አወኩኝ እንደዛ መሆኑን። ከዛ እንግዲህ ደግሞ ለምን መሰለ በዛ ጊዜ የነበሩት አየ ልጆቹ በጣም ኢትዮጵያን የሚወዱ ጎበዞች ስለነበሩ አገራቸውን ነው የሚያዩትና በቃ ሁሉም ሰው በዛ ዘመን የነሱ አባል መሆን የሚፈልግበት ጊዜ ነው። እኔ ልጅ ስለሆንኩ ነው እንጂ ደስ ይለኛል። ብዙ ጊዜ አገልግያለሁ፣ ሰርቼላቸዋለሁ ውጭም። እንግዲህ ማሲንቆህም አገልግላለች ማለት ነው። እንዲያ ሽልማት ሊሰጧት ይገባ ነበር። ይኸው 38 ዓመቷ የኔ ማሲንቆ አንድ ላይ እኔ ጋር። ሻምበል እንደው ወደ ማሲንቆ አልምጣና ስም ሰጥተሃታል? በቃ እኔ ዝም ብዬ አንዳንድ ጊዜ ብርቄ ነው የምላት። በቃ የአቴ ስም ብርቄ ነው እና በጣም ቆንጆ ነበረች እና አባታችን የእናታችን አባት ከወሎ ነው እና ጦርነት ወደ አድዋ ዘምቶ ተዋግቶ ምናምን የማይጨው ጦርነት ላይ ጎንደር እናሳይህ ብለው የጎንደር ልጆች ጠልፈውት ጎንደር ገብቶ አቴን አይቷት ዘወዷት ቆንጆ ነበረች እና አቴ ብርቄ ትባላለች። አይ በጣም ታሪክ ነው። ብርቄ ላታለሁ አንዳንድ ጊዜ ጥሩ ድምጽ ስታወጣ። አይ ቆንጆ። እስቲ የብርቄውን የአዲስ የዘፈኑን ታሪክ ከገባን አይቀር የአሁኑን የሲዲህን ጉዳይ እናንሳና መንፈሱ ምንድን ነበር? አሁን ይሄን ያጠራቀምካቸውን የጻፍካቸው ግጥሞችና ምንድን ነው ኢንስፓየር ያደረገህ መንፈስህ ምንድን ነበር ያንን ስትጽፍና ስታወጣው አዲሱን ሲዲ? ያው እንግዲህ ከራሄል ጋር የሰራኋቸው ዘፈኖች ራሄል ሙዚቃ አቆመች እና ያው ቆርባለች አልዘፍን ማለችኝ። እንደገና በደንብ አድርገን ስንሰራ አንዲት ናን የሚሏት ጥሩ ልጅ ወጣት ነች፣ እሷ የራሄልን ፓርት ሰራችልኝ እና እንደገና ደግሞ የሰራኋቸው አሁን እሱ ወልቃይት ጎንደር ነው የሚለው ራያው የወሎ ጋሽ ተስፋዬ የሰራው ታሪክ ፍረድን መቼም እንደዛ አይነት ዘፈን ሊወጣ አይችልም። እነሱ አሉበት። 11 ዘፈኖች ናቸው። ብዙ ዘፈኖች አሉኝ የድሮ ዘፈኖች። ያው እንግዲህ ጊዜው እንደምታውቁት ሲዲ ስለማይሸጥ ምናምን አሁን ለነገሩ ያው ሰዎቹ ሰው መኪና ያለው ሰው በሙሉ እየገዛ አሁን ሲያትል ባለፈው የመጣሁ ጊዜ 300 ነው የሸጥኩተኝ ሾው ላይ። በጣም ቆንጆ በጣም ቆንጆ። ቶሮንቶም ደግሞ እንደዚያው ዲሲ ወልሞስ በጣም ብዙ ነው ወደ 500 ነው የሸጥኩት በአንድ ጊዜ። የኢንተርኔትስ ሽያጭ እንዴት ነው አለው ዛሬ? እነ አንዳንድ ጓደኞቻችን ሙዚቃ ውስጥ ያሉ አሁን ኤልያስ ነጋሽ የሚባል ጓደኛ ያለ አውሮ አደጌ ሁሉ ጊዜ በኢንተርኔት ነው የሚያወጣው ሙዚቃዎቹ። እርግጥ እንደ ሲዲ አይሸጥም፣ ግን ሞክረሃል? እነሱስ አልሞከርኩም። እንደዚሁ በሲዲ ልሸጣቸው ብዬ ነው። ከዛ ደግሞ እንትኑ እንሰራዋለሁኝ አንዳንድ ነገሮችን ያው ክሊፕ ምናምን እሰራቸዋለሁኝ ያው እየሰራ ናቸው ነው። እንደገና በስክሳም በምናምንም እንግዲህ ሙዚቃዎቹ ያው የኔ ስለሆኑ ማስታወቅ አለብኝ ብዬ ነው እንጂ ገና ወደ 15 የሚሆኑ የድሮ ዘፈኖች በጣም ቆንጆ ዘፈኖች ዘፈንኳቸው አሉ። እነሱ ደግሞ እንግዲህ አቅም ካለኝ ሌላ ጊዜ ደግሞ እሞክራለሁ። መልካም። እንግዲህ ሻምበል በጣም በጣም ነው የምናመሰግነው። እስኪ ለትውስታ ያህል ደግሞ ከራሄል ጋር ያለህን ትንሽ እናሰማቸው ለአድማጮች። እንዲህ እያላችሁ ነበረ በዘመኑ በደንብ የተጫወታችሁ። ይሄ እንግዲህ አየህ አሁን ይሄ የዛሬ 31 ዓመት ነው እንግዲህ
ማይ ጎድ አሁን አየ አሁንም በሰማው ድምጻችን የኔ ድምጽ ያው ነው ምንም ልዩነት የሚገርም እኮ ነገር ነው የሚገርም ነገር ነው አንቺ ባለድሪ ዝማን ባለድሪ የኔ ባለድሪ አብረሽኝ ደሪ አላለ ያለ ያለ መሳረ የሚገርም ነገር ነው የሚገርም ነገር እሱ ነበር የፈለግነው ዛሬ እንኳን ባንጎራጎረን ፈልገነው ነበር እንደው ሽለላውን እንኳን በማሽን ቆይ ጋር ሆኜ ዘው ብለላላችሁ አሻል አይ ይሻላል መልካም እሺ ወይ ደግሞ እንትነነ አይዞሽ እናታለ እምኢትዮጵያ ሚለውን እሱን እስኪ አርጉት የግርማ ሞገስ ድርሰት ነው እስክንድር ነጋ ነው ፎቶግራፈው ያለበት እንደውም ዩቲዩብ ላይ እንኳን እሱን አስተዋወስከው እባክን እስክንድር ነጋን የሚያስተዋውሰው ነው የጠፋው አሁን ልንገር ይሄ ነው እንዴ አዎ እሱ ነው እስክንድር ነጋ የሚያስቀምጥኩት አሁን እሱ በጣም መርጨላችኋለሁ ሞዶ ዘፈን ነው መልካም እንግዲህ ሻምበል በዚሁ ልንሰናበት ነው ይሄንን ሙዚቃ ነው መሰናበቻ ምናደርገው ስለ ቆይታችን እጅግ እናመሰግናለን በወላጆችህ ስም ሺ ሻምበል በወዳጆች በጓደኞችህ በጓደኞችህና እንደዚሁ ደግሞ ባድናቂዎችህ ሻምበል በቫንኩቨር ደግሞ የጸናው ስምህ በደለለኝ ራስ ሻምበል ያልነው ሻምበል በላይነህ ነበር ያቀርብንላችሁ አድማጮቻችን ቆይታችሁ ከኛ ጋር ስለነበር እናመሰግናለን ሻምበልንም እግዚአብሔር ይስጥልን እንላለን እሺ ለስማት እኔም ታዲያ ሙዚቃን ሳልዘጋ በሚገባ ሄሎ ሻምበል ተሰማኝ እንደሆነ አንድ መጠይቅህ ነገር አለ ያውም ይሄ በጣም ቆንጆ ሙዚቃ በጣም አጣጥፈው አትክልት እንዲሰማን ትንሽ አሰማን ትንሽ ተበስተጀርባው ትንሽ ከፋርጋው ጠሩ ሻምበል ወንድሜ ማን ነው ይሄንን አሬንጅመንት ያደረገልህ በጣም ደስ የሚል አሬንጅመንት ነው አጀማመሩ አገባቡ ታዳዳዳን ብላም የሚለው በጣም እንትና ነው ግርማ ሞገስ ነው ግርማ ሞገስ ዲሲ ያለ ሰው ነው እንትና የድሮ ምድር ጦሩ ኦኬ ኦኬ ዋው እንዴት ቆንጆ ነው ባክ የሱ ድርሰቱም ዜማውም አረንጅመንቱም ሁሉም የሱ ነው በጣም ጎበሰ በጣም ጎዞ እንኳን አነሳህልን በደንብ አሰማናው እስክንድርን ብለ ነበር ተማስ እስክንድርንማ አለ ፎቶግራፉን እንኳን አነሳልን አልኩኝ ምክንያቱም ሰው እየረሳው ነው አሁን እንደገና ስሙን የሚያነሳ ያስፈልጋል ዜሪስት አድማጮች ስትከታተሉ የቆያችሁት መለከት የኢትዮጵያ ሬዲዮ ነበር ከሻምበል በላይነህ ጋር ያደረግነው ቆይታ እንደተደሰታችሁ ተስፋ እናደርጋለን ዛሬ ምሽቱን ታዲያ ሻምበል በላይነህ በጎጆ ካፌ 2838 ኮመርሻል ድራይቭ የባንቺ ባለድሪ የሲዲ ምረቃውን ያደርጋል ማለት ነው የሲዲ ምረቃ ስነ ስርዓት ዛሬ ማታ ይደረጋል ከ9 ሰዓት ጀምሮ ቆይታችሁን በዛ አድርጋችሁ የሻምበልን የሚገባውን ክብር ምንሰጥበት ጊዜ ስለሆነ በቦታው እንድትገኙ ተጋብዛችኋል ማለት ነው ቶማስ እንግዲህ ዝግጅታችንን በዚሁ ልናጠናቀቅ ነው በጣም ቆንጆ ዝግጅት ነው በጣም እንኳን አገናኘህን አትክልት ሻምበልንም በጣም ዜርስጥልን ላለን ኤር ላይ ካለ አሁንም እንኳን ፈቅደህ እዚህ መጥተህ ይህን አይነት ውይይተኛ ጋር ማካሄድህ በጣም ተቫንኩቨር ህዝብ ጋር ልበለው ቆንጆ ነገር ነው በጣም እናመሰግናለን አድማጮች ቆይታችሁ ከኛ ጋር ስለነበረ ያመሰግናለን በኢትዮጵያውያን የክብር የሰላም ተቃል ለያችሁ ነው መልካም ሳምንት ጤና ይስጥልኝ እንደናቶቻችን መተካለለላት ለናታገራችን እኛም በተራችን
ይፈሳል ደማችን ብለው ተነሱ ልጆችሽ በጣም ደስ ይበለሽ ብለው ተነሱ ልጆችሽ